በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ በማለት በባላገሩ ቴሌቪዥን የእናቶች ጊዜ ዝግጅት ክፍል መልካም ምኞታችንን እንገልጻለን። ውድ ተመልካቾቻችንና እንግዶቻችን፣ መቼም እኔንም ስለሚገርመኝ ነው የቀኑና የጊዜው መሮጥ እናንተንም የሚደንቃችሁ ይመስለናል። ዓመት እንደዚህ ነው እንዴ የሚያሰኝ ጊዜ ላይ ደርሰናል። ልክ በዛሬዋ ቀን የእናቶች ጊዜ ከተጀመረ አንድ ዓመት ሞላው። እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ ያው እንግዲህ ድርብ በዓላችን ነው። አንድም ፋሲካ፣ አንድም የእናቶች ጊዜ አንደኛ ዓመት። ዛሬ ከእኛ ጋር ጥሩ ጊዜ እንደምታሳልፉ ተስፋ አለን። ከዚህ በተጨማሪ እንግዲህ ባለፈው አንድ ዓመት በሀሳብ በአስተያየት ለደገፋችሁን፣ የጀመራችሁት ጥሩ ሀሳብ ነው በርቱ ቀጥሉበት ላላችሁን፣ እንደዚሁም በእናቶች ጊዜ እንድትሳተፉ ስንጋብዛችሁ እኛ ድረስ በመምጣት ወይም አላችሁበት ድረስ በመሄድ ትብብራችሁ ላልተለየን ውድ ኢትዮጵያውያን እናቶች ከልብ ነው የምናመሰግናችሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ይህንን ዝግጅት በዚህ መልኩ እንድናከብር የተባበረን ኤሊያና ሆቴል ነው ስፖንሰር ያደረገን። በጣም እናመሰግናለን። ማኔጅመንቱንም ኤሊያና ሆቴልም ከልብ እናመሰግናለን። እስቲ ድጋፋችሁን በጭብጨባ ግለጹላቸው። የተከበራችሁ ተመልካቾቻችንና እንግዶቻችን፣ እንግዲህ ዛሬ በአብዛኛው እዚህ የታደሙት በእናቶች ጊዜ ባቀረብናቸው ዝግጅቶች ከኛ ጋር አብረው ሆነው ልምድና ተሞክሯቸውን ያካፈሉን እናቶች ናቸው። እንግዲህ ጥሪያችንን አክብራችሁ ስለተገኛችሁ አሁን በድጋሚ ከልብ ነው የማመሰግናችሁ። በመቀጠል እንግዲህ ያው አንደኛ ዓመታችን በመሆኑ ያንን የሚያበስር የኬክ መቁረስ ስነስርዓት ነው የምናካሂደው። የዚህ ፕሮግራም አቅራቢዎች ወደ እኔ ብትመጡና በዓላችንን ብናከብር ብዬ እላለሁ። አንጋፋ እናት አሉን። ዛሬ ኬኩን የሚቆርሱን እሳቸው ናቸው። ወይዘሮ ፀሐይ ይትባረክ እባክዎን ወደኛ ይምጡልን። ማማ ፀሐይ፣ ኬኩን ከመቁረሴ በፊት የተወሰነ ነገር ማለት እፈልጋለሁ ስላሉኝ እድሉን ሰጣቸዋለሁ። አመሰግናለሁ። በጣም ያላሰብኩት ነው። እግዚአብሔር ፈቃዱ ሲሆን ለሁሉ ነገር ያደርሳል እና እግዚአብሔር ደግሞ አምላካችን ለዚህ ያደረሰን የተሻለ ደግሞ ጊዜ ለሁላችንም መጥቶ ሕፃናቶቻችን፣ ወጣቶቻችን፣ አካለ ሙሉዎች፣ አሮጊቶች፣ ሽማግሌዎች በዚች ለአማረች ውብ አገራችን የሚቻላቸውን ያህል አስተዋጽኦ እንዲያደርጉ አደራ ማለት እፈልጋለሁ። እኛም እናመሰግናለን እማማ ፀሐይ። አሁን ኬኩን ይቆርሱልናል። እንዲህ ብቻዬን አይደለሁም፣ አብረን ነው እርሱ
እማማ ፀሐይ በጣም እናመሰግናለን። እባክዎት እባካችሁ እማማ ፀሐይ ወደ ጸሎታቸው መልሱልኝ። አመሰግናለሁ። እሺ፣ እድሜ ይስጥልን። ረጅም እድሜና ጤና ከዚህ በኋላ እንመኝልዎታለን። ዜር ያክብርልን። ክብራትና ክብራን ተመልካቾቻችን፣ በመከታተል ላይ የምትገኙት በባላገሩ ቴሌቪዥን የእናቶች ጊዜ ልዩ የትንሣኤ በዓል ዝግጅታችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ያው ዛሬ እንግዲህ ቀደም ብዬ እንደነገርኳችሁ ዛሬ ድርብ በዓል ነው የምናከብረው ብለናል፣ ትንሣኤንና የእናቶች ጊዜን አንደኛ ዓመት። አብራችሁን ስለሆናችሁ ከልብ ነው የምናመሰግናችሁ። ቆይታችሁ ከኛ ይሁን። በያላችሁበት መልካም በዓል። ክብራን በየቤታችሁ ሆናችሁ እንደዚሁም እዚህ ከኛ ጋር የፋሲካን በዓል እየታደማችሁ ያላችሁ እንግዶቻችን አብራችሁን ስለሆናችሁ እናመሰግናለን። ልዩ የእናቶች ጊዜ የትንሣኤ በዓል ዝግጅትን አሁንም እስከ ማብቂያው በመቆየት ከኛ ጋር እንድትከታተሉ በአክብሮት ነው የምንጋብዛችሁ። በማስከተል የዚህ ፕሮግራም አቅራቢዎች አስቴር ጸገነትና ህይወት እዚህ ካሉ እንግዶች ጋራ እነሱን የሚያሳትፍ ማለት ነው እንግዶችን የሚያሳትፍ አንድ ዝግጅት አላቸው። ይህ ዝግጅት ደግሞ እንግዲህ ዳኝነት የሚያስፈልገው በመሆኑ በዚህ በስተቀኝ በኩል የምታዩቸውን እናቶች አቅራቢዋን መስከረም ከበደን ጨምሮ ዳኝነት ሰይመናል። ዳኞች እንግዲህ ያለማዳላት ትክክለኛ ፍርዳችሁን ወይም አስተያየቶቻችሁን ያለመቆጠብ ትሰጡናላችሁ ብለን እምነት ስለጣልንባችሁ ነው ይህንን ቦታ የሰጠናችሁ። ህይወትን ነው በቅድሚያ የምጋብዘው። ህይወት እንግዲህ መድረኩን ተረከቢ። እንግዶቻችን ቅድም ሮምዬ እንዳለችው በአንድ ዓመት ሂደት ውስጥ ለፕሮግራሙ ድምቀት የሆናችሁ ብዙ ተሳትፏችሁንና ተሞክሯችሁን ለእኛ ያካፈላችሁና ዛሬ ደግሞ እንደ ፕሮግራም አጋዥነት ያላችሁ በመሆናችሁ
እንኳን ለትንሳኤ በዓል በሰላም አደረሳችሁ። እንደዚሁም ለእናቶች ጊዜ ለአንደኛ ዓመት የእናቶች ጊዜ በሰላም አደረሳችሁ። በሰላም አደረሰን። ቀጣይ ፕሮግራማችን ምንድነው የሚሆነው? ውድድር አለ። ዛሬ ያው እናቶች በዓል ነው። በአንድ ዓመት ጊዜ ውስጥ ምን ብዙ ነገሮችን ፈተናዎችን በርካታ አድካሚ ነገሮችን አሳልፈን ዛሬ እዚህ ቁጭ ብለናል። ዛሬ ደግሞ ትንሽ ራሳችንን እንደው አረፍ የማድረጊያ ጊዜ ነውና እናቶችን የሚያሳትፍ ጨዋታ ይኖረናል። እኔም ተወዳዳሪ ነኝ። በምንድነው የምንወዳደረው? በምን የደረሰኝ የውድድር መስፈርት ሙዚቃ ነው፣ ድምጽ። ዛሬ እናቶች ድምጽ ይፈተሻል። ሎሚ ተራ ተራ ሎሚ ከሚለው ጀምሮ አንድ ሰው እኔ ራሴ ጋብዛለሁ፣ ተወዳዳሪ የሚሆን ማለት ነው። በፕሮግራማችን ላይ የድምፅም ሙከራ አደርጋለሁ ብላ ትንሽ አንገራግራልን ነበረ። ሄለንዬ፣ እባክሽ ሄለን፣ የእንጦጦዋ ሄለን፣ በርካታ በእንጦጦ ብዙ በርካታ ለእናቶች አስቸጋሪ የሆኑ ነገሮችን አሳልፋ እየኖረች ያለች በፈገግታዋ ፕሮግራማችንን ሞቅ ያደረገችልን ሄለንዬ እንኳን አደረሰሽ። ሌላ ተወዳዳሪ፣ የድምፅ ተወዳዳሪ በፍቃደኝነት የሚያምር ሹሩባ የተሰራሽ ቆንጆ ነይ እስኪ ወደዚህ፣ እባክሽ እባክሽ እንደይ ወደዚህ ካልተጨበጨባቶችን። ዋው! የሀገራችንን ባህል በሴቶች ሲደምቅ አያችሁ። ተረል ሹሩባ ሲያምር፣ አበሻ ልብሱ ሲያምር። ዛሬ እኛ ቀን ነው። ስለዚህ ወንዶቹን እሺ፣ በጣም ቀላል ሙዚቃ ነው የምንሰባው። ማለት ድምፅ ሄለኗ ትጀምራለች፣ ግጥሙን እኔ እቀጥላለሁ። ከዛ በኋላ ቆንጅዬ የብርቱካን ደግሞ ሶስተኛውን ታረግንላለች። ውድድር ሊጀመር ነው። ቲፎዞ በደንብ ያስፈልጋል። ዳኞች አይናችሁን ከተወዳዳሪዎች ላይ እንዳትነቅሉ። ነግሬሻለሁ፣ እንዳንሸንፍ ነግሬሻለሁ። ሄለንዬ ዋ ነገር ምንድን ነው? ሌላ ይጨመር ይቻላል? እሺ። ዳኞች ይቅርታ፣ ተሳስታ ነው አይደለም። ቆይ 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 ዳኞች፣ እዚህ ጋር ግጥም አይደለም። ቆይ ሄለን፣ ኧረ ሳታስቢም ዘራፊ አይደለም። ዳኞች ይቅርታ፣ ገለጻ ለማድረግ አይደለም። ይቅርታ አድርጉልንና እሱ እዚህ ግጥም የጠፋን መስሎ ከኋላ ሲል ተሳስታ ነው። ስለዚህ ግጥም መኮረጅ አይቻልም። አደራን አደራን፣ እምዬን አደራን፣ እናቴን አደራን፣ አምላክ አትግደላት ቁም ነገር ሳልሰራን እምዬን አደራ። ጓዳ ጎድጓዳ እምዬ እናቴ እናቴን አደራ። አደራን አደራ እምዬን አደራ። አረ ሙዚ እንትን የለም ቸብቸባ። አረ ሞራል ደግፉና አደራን አደራ እምዬን አደራ። ተዛውዙ ተዛውዙ እምዬን አደራ አምላክ አትግደለን ቁም ነገር ሳንሰራ እምዬን አደራ። ዋው! እናጨልፋለን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ጸጋን እንዴት አየሽው? አንደኛ ገና ነው እኮ ገና ሁለት ይቀራል። ተከታዮቹን ደግሞ እዩዋቸውና ሁለት ውድድር አለን ብያችኋለሁ። እንዳጠቃላይ በደንብ ማስተዋሻ ያዙ። ወረቀት የላችሁም እንግዲህ ባምሯችሁ ያዙ። እናቶች ብልሆች አይደለንም? በጭንቅላታችን ብዙ ነገር መያዝ እንችላለን። መስከረም ምን አየሽ? እንዴት ነው? እንዴት ናቸው? ቆንጆ ነው። ግጥም ይበደራል። ግጥም ምን ያርጉ? ድንገት ሆኖባቸው ነው። ወይዘሮ እኔ ነሽስ? እንዴት አገኟቸው? ደስ ይላሉ አይደለ? አዎ። ስለ እናት የሚባል አይጠፋም አይደል? አዎ። ቀጥላ ደግሞ አስቱ ናት። አስቱ ወይዬ፣ ነይ እንግዲህ አንቺም ጋር ያለውን እናድርስ። እስቲ እንግዲህ ህይወት ብዙ ዝቅ ዝቅ ያለው አዎ፣ ስቀሻል እንግዲህ ልትታይ ነው። ጉድ ሊትላ ነው። ቁጭ ብዬ ስቄ ነበር በድምፃዊ ያኖቹ እኔ ላይ ደረሰ። ያው እንግዲህ ህይወቴን ገልጸዋለች። ብዙ ጊዜያቶችን አሳልፈን ሁላችንንም ከያለንበት ሰብስቦ ለዚህ ጊዜ ለዚህ ሰዓት አድርሶናል እና ክብር ምስጋና ይግባው። ቅድም እንደተባለው አንድ ብለን ጀምረን ዛሬ እዚህ ደርሰናል። የጊዜውን መፍጠን አይተንበታል። እውነቴን ነው፣ እኛ ወራት የሰራን እንጂ አመት የሞላን አልመሰለንም ነበር። እንግዲህ ይኸው አመት ሞልቶን ደግሞ ዛሬ በደስታ ተገናኝተናል። ቀጣዩንም ጊዜ ደግሞ እንዲሁ ሳናውቀው አሳልፈነው ለሁለተኛ ዓመት ለሶስተኛ ዓመት ያደርሰን እላለሁ። እኔ እንግዲህ እንድወዳደር የተመረጥኩት በውዝዋዜ ነው። እንግዲህ ወገብ ሊፈተሽ ነው። እናቶች፣ እኛ ምንም የሚያቅተን ነገር የለም። ምንም በሙያው ቢባል በሙዚቃው ቢባል በውዝዋዜው ቢባል እንዴ ሀገር በመብራቱ ቢባል በማስተዳደሩ ቢባል እናት ሀገር ትመራለች። ይሄ መቼም ሳይታለን የተፈታ ነው። ዛሬ የወላድ ወገብም ቢሆን ይወዛወዛል። እኔም ደግሞ በተራዬ ማንን ልጋብዝ? አንድ ጓደኛ ልጥራ። መንብዬ እስቲ ነይ፣ መቼም አታሳፍርኝም፣ ነይ ወደ እኔ። ዛሬ እንግዲህ ወገባችን ሊፈተሽ ነው። ሌላ ተጨማሪ ደግሞ አንደኛዋ አብራኝ የምትወዳደረው መንቢ መታለች። ኢንስፔክተር ናት፣ ቀላል አይደለች። ምን እንድታውቁ ለየ ሁሉም ሙያ ዘርፍ እንገኛለን። እኛ የሌለንበት ምንም አያምርም፣ የታወቀ ነው ይሄ። አሁን ሌላ አንድ ሰው ደግሞ ማንን ልጨምር? ማንን ልያዝ? ምን ነው ፈገግ አልሽ? ነይ እስቲ ነይ ነይ እስቲ አብረን እስቲ እንወዛወዝ፣ እናሳያቸው። ነይ የኔ ቆንጆ። አዎ እንግዲህ በድምፃውያኖቹ የሳቅ ነውን በእኛም እንዳይሳቅ መንቢ በርትተሽ እንግዲህ ማስነካት ነው። ሜዳውን ፈረሱም ይኸው ተብሏል። እንግዲህ እንቀጥላ